ጤና ይስጥልኝ ተመልካቾቻችን፣ እየተዘጋጀ የሚቀርብላችሁ የውይይት ጊዜ ነው። አብራችሁን እንደምትሆኑ ተስፋ እናደርጋለን። የዛሬው እንግዳዬ የታሪክ አዋቂ አቶ ዘብዲዮስ ጫማ ናቸው። በከወላይታ ሞጫ ላይ ያለው ታሪክን ለማሳየት በሰሩት ቤታቸው ጉብኝት እያደረግን እያለ አቶ ዘብዲዮስ ጫማ መጡ። ከዛም የተነሳ የተለያዩ ጥያቄዎችን አነሳውላቸው። እሳቸው የታሪክ አዋቂ በመሆናቸው ዋሽንግተን ዲሲ ሄጄ ኢንተርቪው ላደርጋቸው አስቤ እያለው ለጥቂት ቆይታ ወደ ወላይታ በሄድኩበት ጊዜ በቤታቸው ታሪክ ለማሳየት በሰሩት ቤት ተገናኘን። ዝግጅቱን አብረን እንከታተል። የጋሽ ዘብዲዮስ ጫማ ለወላይታን ባህል ለማሳየት የሰሩት ነው። በጣም መመስገን አለባቸው። ጠጋ በልና እስቲ በደንብ አድርገን ነው። እንግዲህ ጨለምለም ካለ ይቅርታ። ስለዚህ የተለያዩ ባህል የሚያሳዩ ወደ ላይ አድርገን አሳያቸው። የወላይታን ባህል የሚያሳዩ ዘመናዊ የሆነች መቀመጫ የምትመች በባህላዊ መንገድ የተሰራች ነች። እቺ እንደዚህ ተደርጎ ያው ቡና መጠጣት ነው ማለት ነው እንግዲህ። ኦኬ። ስለዚህ እዚህ ጋር ደግሞ የተለያየ ሲኒ። አዎ፣ አንተ ንገረና። ይሄ ባህላዊ ሲኒ። ይሄ ባህላዊ ሲኒ እዚህ የተሰራ የምንለው ዋንጫ ነው። ያ ጠላ የምንጠጣበት ባህላዊ ዋንጫ ሳውታ ደመጣ። ያ ይሄ ደግሞ ንጉስ በጎሽ ቀንድ የተሰራ ዋንጫ ነው። ይሄ በጎሽ ቀንድ የተሰራ ዋንጫ ነው። ይሄ ደግሞ የተለያዩ ባህላዊ እሴቶችን የሚያሳይ ይሄ እዚህ ጋር ደግሞ ቀንድ ይታየኛል። የምን ቀንድ እንደሆነ አጋዘን፣ የአጋዘን ቀንድ ይታየኛል። በጣም የሚያምርና ጋሼ ማሉ። ኦኬ፣ ጋሼ ዶስ ነው። ጋሽ ዘብዲዮስ ጫማ እኔ መቼም ልጆቹ ናቸው የሚያውቁት፣ እነ ወሰን ናቸው የሚያውቁት። ማይክል እባላለሁ። ከዴንቨር ኮሎራዶ ነው የመጣሁት። አባ ጎዳ ልጅ ነኝ። ዘመናዊ ነገር ከመምጣቱ በፊት የተሰራ ሀገቃ ጥይት ነው። ያኔ 1979 ላይ ሶማሊያ እና ኢትዮጵያ በመዋጋበት ጊዜ የB-55 ታንክ መምቻ ጥይት ነው። በዚህ ነበር ኢትዮጵያውያን የተዋጉት። ከዚህ ሚሊሻ የተባለ ይሄድ እና ሰልጥኖ በዚህ መሳሪያ ተዋግቶ ነው። ሽጣ ሽጣ ወላይታን አቱማ ሰውትዮ ጋር ውትዮ ጋር ማጫ ሰውትዮ ይርዞ ሽጣ ይህን ይረትስ ፋጌ ዘደልዋ ሚሉት ነው። እህል ማከማቻ ነው ማለት ነው። ኦኬ። ሀቤ ጋጣ ሀቤ ተራ ዳላ። ኦኬ። ቆሬን ተራ ሶቱበ። ኦኬ። ሀቤ ተራ ቦካ ሞጋ ቆሬን ወቲው ሞጋ ፈራጋ ወራታ ሰይ ቆሬን ወቲው ሞጋይ አሃ ቆሬን ሞጋይ ሀይታ ዱንደ ሲሪያ አይበሽ ዲዮ ባኑ ያገሽ ቀሲ አጋዘን ቀንድ ነው። የአጋዘን ቀንድ ነው። ኦኬ። አንደኛው አቤ ቱርቀዬ ሳገ ቱርቀዬ። ኦኬ። ይበሬ ካዶ
ፎሪሴ አይበታ ፎሪሴ አይበታ ፎሪሴ ደሪሁ ከንክይድነ ሜ ዶይ ወርሰ ወርሰካታ ሜናደም ሀባፑኒ ኦቶብረ ዶይ ቢችስ ጉዱን ኦ አገልክ እንደ ሙዚቃ መሳራ አጋበጋር ዲ ፑነቴስ አገር ፑነቴስ ኦ አፑኒ ኦፑኒ ገደስ ቀዳዳ አለ እዚህ ውስጥ ከዝም ብሎ እንጨት ይመስላል ግን ቀዳዳ አለ እና አገያ እተወንተ ኦዲዮ ማጫሴ ኡትዩሽላ አገ ማጫ ጋር ወንተ በኤሮጌ አቱም ያ ቡሉኮ ግትድ ማጫሴ ያገን ሰምተኩ መከመጫ ነው በጣም ይመቻል ቢገርም በጣም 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 ክሊክ መቻይስ ይመቻል ባህላዊ በሆነ መንገድ ተሰራ ነው እንት እዚህ ያለ ነው ተሽ ሜቶ ባጋሽ ሜቶ ባጋሽ አልፈቀደ መስከረ እሺ ኮሪያ አቤ ኮሪያ ዱማ ኮሪያ ዩላይት ብዙ ነው ሶማት ላይክ 400 ኦር ሞር ኢየርስ የሆነ ኮሪያ ግዮ ሚሻ አቤ ኮሪያ ሀገር ሀገር ሀዛር ጋር ፈራቶ ጋር በስስ ይፈረሳል ኦ ይፈረሳል ኦኬ እዚህ አንድ መቀመጫ ይታል እዚህ አንድ ልዩ ልዩ ጉጦች አሉ ሁላቸውም ትርጉም አላቸው ሀገር ከለቻ አራታ ከለቻ ግን አራታ ከወይ ውጤ አራታ ሀገር ሀገር አራታ ሀገር ቀሲ ተወ ወላይ ተከወ እሷ ወለተ ቢተውስ ፉንዳና ላፖንሽን ልበገዞን ገይተት ልበገዞ ቢወገ አሃዳዊ መንግስት ቢወጋ ወለተ ቃለም ሀገይ ከዋራታ ሀገይ ከዋይሷ ሀገይ ሆስፑን ቢታ ኪንዶ አኮሻ ሶሪየ ቦሎሶ ዳሞታ ድጉና ፓንጓ ሁምቦ ሀገይ ስሚሃ ኢ ከዋራታ ፈዶሚዲ ቢዲ ሀጋ ከከነሽን ዲያገይ ወለተ ከወተታ ቤተ መንግስት አካባቢያ ያግዮጋ ቤተ መንግስት አከባቢያን አገ ጋርዋ ግዮጋ ዳልቦ ጋርዋ ዳሞታ ጋርዋ ኪንዶ ኮሬሻ ጋርዋ ቀሲ ዛባ ጋርዋ ያ አፋማ ዛባ ጋርዋ ይባ በሰ ሀጋማላ ደረጃ ይን ወለይታ ሰይ በሶን ወትዲ ባባ ሰገ ከይተ ጉላን ታክዮ ከይታ ጋ ከይታ ነያ ተጥል ስፔስ ሳይንስ ማለት ነው ይሄ ባጠቃላይ ስፔስ ሳይንስ ስፔስ ሳይንስ ነው እንዲሽ ይወደላይ ሰማያትን የሚያሳይ ነው ወላይታ ሰሎ ምድር ብርሱን ትበይት ጠልስ ምኑ ቢታ ምኑ ወላይታ ሰማለ ምኑ ይደረነ ያገነ ዳንደው ዋው አንተ እሊ ወደ ያገ ጨረጣ ባክብት በሰማይ ያሉትን ታያቸዋለህ እዚህ እና ይሄ 9 ዙር ነው እዚህ ያለው 9 ዙር 9 ምዞር 9 ኦርቢትስ እዚህ ያሉት 9 ኦርቢትስ የሚያሳየው ሶላር ሲስተም ነው ማለት ነው አስትሮኖሚካሊ ሆነ ሶላር ሲስተም ይሄኛው ፀሐይ ነው ታውቃለህ አዋይብ ሀገ ግራቪቲ አቁል ፊታ ተቆቁ ይቅዳ አዋይብ እንትን አዋይብ ያለን ቀዩ ይሄ ዱሰ ግራቪቲ እና ሀገቱ ኡዱን ፕላኔት ተበያሰ እሳና አሬዛ ወይተ እቸሶ ሱፍና ላፍና ሆስኩና 9 ፕላኔት በቤቱ ዘርቶ የሰማይ ሳይንስ በቤቱ ቁጭ አርጎ የሚያይ ህዝብ ነው ስለዚህ አልጋ ምቀን ሲሰራ ብሎ በዚህ አይነት ቤት ላይ ተጅቶ ቤቱን እያየ እየተዝናና የሚቀመጥ ህዝብ ነው ቤቱ በሶስት አይነት አመጋገር ወይም አሰሳሰር በታሰሩ ማግሮች ነው የታሰረው የታሰረው ይሄኛው የሌሎ ቀሽዋ ይባላል ይሄ የሌሎ ወይም ዛጎል ዛጎል ታውቁ እንደሆነ ኦኬ ወይም መጫመቶራ ይባላል ይሄ ይሄኛው አምባር አስተሳሰብ ነው አምባር እዚህ ጃምባር እዚህ የሚታሰር ያምባር አስተሳሰብ ነው ዛጎል ነው ወይም መጫመቶር ነው የሚባለው ይሄኛው ቆሬን ወጥቶ ሞጋ ቆሬ ሞጋ ሀገር አሳይ ቆሬ ወጥቶ ሞጋ ሄዴ ፓራ ቆሬ ወጥቶ ሞጋ እና ሀገር ማለት ሆስፑን ክፍተት ያጎድስ ኡዱፉን ፕላኔቴር ደያከታዮ ሆስፑን ክፍተት ደስ ሆስፑን ክፍተት ያግዶኒ እስሽአን ናውጤ ተነላ ፑንታ ሞማሩት ተላይተን ኢትዮጵያ በይዳ ኮይሮ ወድሻ ወዱ ወደንቱ ክፍለ ዘመንያን ኢትዮጵያ ገልጋ ጎዳ ኢየሱስ ክርስቶስ መስቀል ኢየሩሳሌም አቡኑ አባ ሰላማ ያገው አማካይነት የን
bulgi hididiyaga bulgape wolaytta kawa motolome mule deriya topiya ba olidi oyqi wolaytti omoduwan wolaytta okidis masqaliya godaga qeesera qeesa ustera daqona tera mule laagidi wolaytta ehiyo wode bulgape ehiyo wode isi qeesera tsagaza abiya goga macasiyo igzahariya yagero okidis he o okidi ehiyo wode iranan qeesa ustetoren yesusa masqali bulgandiyaga wolaytta oyduson yesusa masqali Yerusalem beti dagi bulgar kanti di sodo yidi damata deriya huban na utetu laite ayibut egape simmi abune takala imanu etiopia walaita bita tamarsanu yido wode isi shane na utetu la punta muarete talaita walaita pe walaita bita asa damata deriya huban isi wosalu wosalu pulto ya gusan timqete tamaqidi hegalasi kawo motolo miketa pe omodo yidi motolo mitrasa gasan siketi daga malata gasan utira masqaliya ha e taklaymanuti bidi kribis benagarachin lay abuna taklaymanuti walaita nugus motolomi lijinacho na he masqaliya milikitiya 1270 amat mara yezare 751 amat maratin kristina wodo walaita yegabo ortodox kristina din minni benna aysi minni benne eti asa asa qalanta marsiyo ga agigidi native qanqo agigidinde giizen tamarsiyo gisho asa giizen tamarsiyo ga eritenna ga gisho tas qese asa bi zigidin yani yani da sa amen gida gidbi agiso yani gisho asa yani asa minim so azgabawu nebar inna wolaita kawa amadu gyo ge 1749 yemet mureten kawotu do da qassi የሃይማኖት ያገ ሞተሎም ወዴዳ ሃይማኖት ወለተ ቢታሳ ግፋታ ሻንካ ከሰነ ኦላ ኦሊሰነ ኦሶ ኦቲሰነ ሄዙት እተነ ሱፑን ገለ ሳሙሊ አሰ ወሰከታ ወጥዲ ዳቦ አሳጥዲ ቄስ አጋንጥዲ ቄስ ያካልዲ ኦሶ ይትዝጊዳ አማ አማዶ ቀስ ጎርዲ በይስ አማዶ ወለተ ከዋ አማዶ ትግሪያ ዲነስ ያኒ ኮይሪ ወለተን ስሚ ከወተን ኮይሪ ወለተ ማላ ዲነስ ደስ ወለተ ማላ ዲነስ ሳዳ ሞቶሎማ አንሳ ቡራ ኦቻ ላቻ ላቸፈ ወለተ ከወተታ እኪያ ትግሪያ ዲነስ ያ ማራይ ሽማግባ ሚካኤል አዛኛ ግርማ ከተማ አዳያ ኮታ ሊበነ ቱባ ሳና ኦባታ አማዳ ኦባታ አማዶ ወደ ሀጋ ክርስቲያኔ አባጆን ጎርደት ስንተው ዳርገ ሀጋንዴ ፕሮቴስታንት እምነት ያና አይባን ይሃንኮ ሃይማኖት ጎርዲ ወነ ወደ ጎርደትስ ሄ ጎርደት ታ ሃይማኖት ቀሲ ከወጦኒ 1888 ዓመት ምረተን ወለተ ቢተ ከወት ታረ ወለከቴ ወደ ሃይ ወለተ ቢተ ሉበገ ዘግዩ ሉበገ ዘተ አትደይ 1887 ከወጦኒ ኦይት ዲቢዶ ወደ ሄወደ አትስ ያይ ከወጦኒ ሀበኒ አማዶን ጎርደተ ለክርስቲና እንደገና ሀጥምልለ ጦና ክርስቲና ደንትዲ ጦና ዩሱንታኒ ተክለማኑት ቢታ ሰግዲኪ አይሲ ኑናረ ኦይተ ግዲ ሂለትዲ ጦናረ ሲገትዲ ጭሚ ሲገትዲ ጦና ዩ ክርስቲና ሱንታ ተክለማኑት ያግዲ ኦቲን ጦና ሱንታ ተክለማኑታ ስሚ አውደ ፈዶሚ 1888 ዓመተ ምህረት ፈዶሚ ያተን ጦኒስ ሞላቲ ይስ ይወደ ጤቱ ቦቅት ያዘያ ያገው ቦቃ ተማንጃ ገሳ ማረ ይጋረ ሲባሻ ኩርፖ ያገው ሲለላ ድርጅት ያረ ወለተው ይስ ጦኒስ እንደራሰ ግድነ ከው ሞተ ምንልከዩ እንደራሰ ግድዲ ወለተ ቢተን ኡትዲ ኡትሲዮ ወደ ዳልቦ ገብርኤልያ ያገው ገብርኤልያ ክርስቲና ጦኒ እዶ ጋልብ በል እንግዲህ ጦኒ 1888 መጀመሪያ ከተማ ይሃ ይወደገ አድዋ ወላላይታ ወላይታው ክርስቲና እንደገና ገልስ ይገባ እንደገና ገልዳ ጦነ ወደ ገልዳ ክርስቲና ጉታከያ አማርኛ ወላክታ ማርሲዮ ግሾ አዛይ ሲሚሳኩ ወላይታን ከወናታ ያግዮ ከወናቱ ሸሸውበይ ፍታራሪ አካለ ወልደ ዶይ ፍታራሪ ከወናቲ ኡበይ ሙሌ ወልቃመት ወልቃመት ፍታርዳስተን ከሃራቲካ ክርስቲና እምነቲያ ጦኒ እሂዶ ጋግዶ ግሾ ኡበይ እከግዶሰን ሐች ከከናሽ ሚኒ ድደይዶ እቲ እክዶ ጋንደንዲ ዳጋነ ግዮ ከክርስቲና ያንንከ አማርኛ ቃላን ጉቱ ጉቱ ተማርሶሰን ፕያቲን ወላይታ ቃላን ተማርሶኩነ ወላይታ ቃላይ ወላይታ ሰፈቲ ኢትዮጵያ ቃላ ግደነ ግዮ ጋ እቲ ተማርሰን ግሾ ወላይታ ኔቲቭ ሄጋ እምነት ያጠረ ያን ያል ኡፋይቲ ደክ ቢየና
ያንድ ዴሽን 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 ቶሪስ ማይ ዳልቦ ከብረል ያገ ጓጋ ኢንተሪያ ኮን ዳልቦ ቤተ መንግስት ከወጥ ምልልስ ማይ ጡግዱ ቤተ መንግስት ጦነ ቤተ መንግስት ሙሉ ምልል ጡግ ያግ ጡግ ሲያግስ ራስ ወልደ ጊዮርጊስ እንተ ተገመነኒ አባይ ጡግስ እሄ ወደ ዳውሮራ ሃፕን ኪዲ ላፑን ተሙከተ ቤተ መንግስት ዳልቦ እንደ ያጋ ጡግስ እስጋለስ ያቲን ጦኒ ኦይቱ ገለሰ ይገን ያኔ ወባይ ጦንዮ ሄዶ ገብርኤል ዳልቦ ገብርኤል በሄ ቤተ መንግስት ሸጨ በጋራ እንተ ያፊኒ ወደ ድሪያ ለንከደስ ዳዳሙት ድሪያ መጣ ገብርኤል ገብርኤል ገፍተራ አካል ወልደ ገደንደስ ጊዮባ ሽንጉ የፈ ፍተራ አካል ወልደ ገደንደልከ ጉየፈ ቀሲ ሃይ 1969 ሰባ ሄራኒ ዳልቦ ገብርኤል ለክል ድሪያ ሚየን ቤተ መንግስት ሄራንደ ኢያጋ ዱጎ ኦጌ ኮቶ ሶና ኢንት ካንቲ ድበዩ ፓቴ ጮጫፕ ቢት ፓቴኪ ወደ ኢጋ እስ እስላማ መስጊድ ደ ሲጋ ቸንደ ኢያ ወጋ ገብርኤል ኮቶኒ ኢሂዲ ድሪያ ለንቀን ቢኒ እስ ዶጋ አሳስ ኬኖ ድሬ ወልቃሜስ ጊዮጋን ዱጌ ሂቶ ሶና ሃይ ኦጌ ዶና ከተ ና ሃይማኖታዊ ታሪኩ ኢጋ ጊዮጋ ሃጋ ማረጋጋጫ አውፍ ደምደና ታጊኮ ሀጋ ሄወደ 1887 ዓመት ምረተን ወላይታ ቢታ ኦሊበሸኖ ኮት ኦኒ ኮ ሚሊሊ ዮወደ እሲ ቫንደራይ ሚያጎ ፈረንሳይ ኮይሮ ኮቾሮ ወላይታ ቢታ ገሊስ ሄገሊ ያ ታሪክ ያው ባጣፍ ዶጋ ታኒ እሲ ሳፈ ደማስ ኦኬ ያ እንደጋ ሀጋ ሀጋ ሀመስቀለ ታሪክ ደስ ሀቆሪያ ታሪክ ደስ ሀጋ ቆሪያ ሀጋ ኪነ ማኑ ሁምቦ ጋልቸ ጉዘን isiketa olape ay kawtona in borodapinon oikiditi ayishin habamaraketa gidonde iye qoriya bolo haga aymanutawi tarik yerade iye qoriya ay baranje demit poto dent aha dent milile habaya iye gid besis besin milile ay be haga yagi haga be wi habite minalbat kase is ente etik bita gawlaite olio de kristianing bita gidiba erime konoba chowalna mi dusana olde simiode ay be andrame habite catholic gidenna way agana yagis gin catholic gidenna bite i catholic gidenna agana gido i baru catholic gido shoggisi qasi kristina imenet habita geldo ga erenna yode motolo mode shi ulit muto saba amat mirden kristina geldo ga eribenna inna hage aga da anda tarike re dia ga kete mulera gulanta gete tes gulanta gyoge orbit gyoga orbit gyoge muhwar gyoga awa ife lanqer yuye dubun planet be siaga hege be kharit ekhe ge nubita ga inte ekidusa america europa africa australia echeshu kiflata alamata wursi oikida ga hega inte na hega he dumakalere dumakalere padona fashatinta ya be mita hedena adumara bita ga nuwago hewot yallebetno marzo mercury gorbet yone yenya meret marzo okay ha irap ga garsaba gara dugeta hirki ቀደም ጀርሰንዴ አሜሪካ ደነ ኢንተርቪው ቢታ ኑ አፓራይ ቦላደ አወይ ሞኩ ዘረደ ይስ ኢንተኒ ጡማንዴታ ኢንተ ቱማ ቱማ ያኑ ቢሾ ሄጌ ሄጋቢው ጋጊ እና ሀገ ከተ ባጣ ላይ ወለተ ቢታ ሚኑታ በሰበ ወለተ እቺሽ ወነት ከተ ከተስ እቺሻፕ እሱ ኤብ ብራሪያ ና አንተ ዙፋ ሄዘንት ጉላንታ ወይዳንት ለጋማ ሚሾ እቺሽንት ድልም ሚሾ ተመልካቾቻችን ከአቶ ዘብዲዮስ ጫማ ጋር ለዛሬ ያደረግነው ውይይት በዚህ ተጠናቋል። በዛሬው ዝግጅታችን አምስት አይነት የወላይታ የቤት አሰራር ጥበብ የቤትና የውጭ እቃዎች የወላይታ ጥበብ ታሪክ ባጭሩ አጫውተውናል። አብረውን ስለነበሩ እጅግ በጣም አድርገን እናመሰግናለን። እድሜያቸውንና ሰላም ሰጥቷቸው እዚህ ሲመለሱ ደግሞ ከኛ ጋር በስፋት ይነጋገራሉ። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ቸርን ሰንብቱ።